بسمع ومن فسكته أعبو أملا أمين زلالم سلاسية ونعو ملاك الزعير أستنعيه بهلم ليوسيه تانس ونسع نسعنا وهود مستمر جاقز يتكبروا አባታችን መላከ ሰላም ቆሞስ አባ ገብረ ኪዳን ኪዳነ ማርያም የዚህ ታሪካዊ ታላቅ ደብር አስተዳዳሪና የመንጋው እረኛ የተከበራችሁ እና የተወደዳችሁ የዚህ የደቡ ሊቃውንተ ቤተ ክርስቲያን በአጠቃላይ ማይበረ ካህና እግዚአብሔር ወዶና ፈቅዶ በዚህ በቅድስናው አደባባይ በዚህ ሰዓትና በዚህ ዕለት በፊቱ ያቆማችሁ ለአምልኮት እንድትቀኑ ያተጋችሁ ማይበረ ምእመናን ወምእመናት በእግዚአብሔር ስም እንደምን አደራችሁ እንደምን ከረማችሁ? ዘባሬ ሰማያት ወምድር ዘያስተሬ ወዘያስተሬ ሰማይንና ምድርን የሚታየውንና የማይታየውን ረቂቁንና ግዙፉን ስነ ፍጥረት በየወገኑ ፈጥሮ የሚመግብ የሚመራ የሚያስተዳድር የአባቶቻችን አምላክ ቅዱስ እግዚአብሔር ያለፈውን የቀደመውን በደላችንን አስቦ እናንተ አመጸኞች በደለኞች ከኔ ራቁ ሳይለን ቸርነቱና ምሕረቱ በስቶልን ካከበራቸው ከመረጣቸው ከቅዱሳኑ ጋር ህብረት ይኖረን ዘንድ በበረከቱ ሊባርከን በቅድስናው ሊቀድሰን በዚህ በምሕረት አደባባይ ስላሰባሰበን ክብርና ምስጋና ለሱ ይሁን። የእናታችን የእናቱ የመብርሃን የአቁራሪተ መዓት የሳሊተ ምሕረት የወላዲተ አምላክ የእናትነቷ ፍቅር አማላጅነቷ የቅዱሳን ጸሎትና ቃል ኪዳናቸው የሥላሴ ቸርነትና ምሕረት ከእኛ ጋር ይሁን። ወናሁ መልአከ እግዚአብሔር በሕልም አስተርአዮ በሕልም ለዮሴፍ የእግዚአብሔር መልአክ ለዮሴፍ አረጋዊ በህልም እንዲህ ሲል ነገረው፣ ተንስ ወንስሐ ሕፃነ እናቱን እና ልጇን ይዘ ወደ ግብፅ ምድር ሂድ ሽሽ አለው ይለናል ወንጌላዊ ማቴዎስ የሚነግረን ቃል ነው። ቃሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። አዎ፣ በመረጣቸው ባከበራቸው የወደደውን የፈቀደውን ይፈጽም ዘንድ በሚያናግራቸው ለመልእክቱ ታማኝ ባደረጋቸውና እስከ ሞት ድረስ ለመታመን በፊቱ ለበቆሙት አገልጋዮቹ የሚናገረው ቃል ወይም እንዲናገሩ አንደበታቸውን ከፍቶ የሚያናግራቸው ቃል ማለት ነው። የእግዚአብሔር መልአክ መጥቶ ለዮሴፍ እናቱንና ሕፃኑን ይዘ ወደ ግብፅ ሽሽ አለ። ሁላችንም እግዚአብሔር ቢፈቅድ እግዚአብሔር ቢወድ በዚህ በ2014 ዓመተ ምሕረት የምንቆይበትን የእናታችን የድንግል ማርያምን የስደቷን ነገር የምናስብበትን ወርሃ ጽጌን ከጀመርን አንድ ሶስት ቀን ሆኖናል ማለት ነው። አንድ ሳምንትም ሊሞላን ነው እንጂ ከመስከረም 26 እስከ ህዳር 5 ቀን ወርሃ ጽጌ ይባላል። በቤተ ክርስቲያን ቋንቋና አስተምሮ አንድ ዓመት በአራት ወቅቶች ይከፈላል። ያሳለፍነው ወር ዘመነ ክረምት ይባላል፣ ወይም ደግሞ ወርሃ ክረምት ከሰኔ 26 ጀምሮ እስከ መስከረም 25 ያለው ቀን ማለት ነው። ይሄ ወቅት ይባላል የአንድ ዓመት አንድ አራተኛ ወቅት ማለት ነው። እንዲሁ ደግሞ ከመስከረም 26 ጀምሮ እስከ ታኅሳስ 25 ድረስ ደግሞ መጸው ወይም የመከር ጊዜ ይባላል። ከዚያ የሚቀጥለው ደግሞ ሐጋይ ወይም ደግሞ ክረምት ማለት ነው፣ በጋ ይባላል።
ቀጥሎ አራተኛው ደግሞ ወቅት ምን ይባላል? ጸደይ ወይም በልግ ይባላል ማለት ነው። አመቱ 365 ቀናት በአራት ወቅቶች ይከፈላል። በእነዚህ አራት ወቅቶች ውስጥ ደግሞ ንዑሳን ክፍሎች አሉ። አሁን የመከር ጊዜ ከሆነ ስንደክምበት፣ ስንወጣበት፣ ስንወድበት በተለይ በግብርና ዓለም የሚወረወቱ ገደሮቻችን እንዘይዘርቡ በአንብ ወባሴት ያርቡ ያንን የዝናቡን የጭቃውን የብርዱን ስቃይ ታድሰው ጤዛ ልሰው ድንጋይ ተንተርሰው አዎ እስከ ወገባቸው ድረስ በጭቃ ተውጠው ሲያርሱት ሲዘሩት ሲያርሙት ሲንከባከቡት የነበረው ሰብራቸው አምሮላቸው ፍሬ የሚያፈራበት ወይም ፍሬ የሚያገኙበት ወቅት ነው የመከር ጊዜ። ይሄ የተስፋ ጊዜ ብቻ ሳይሆን ተስፋውን ወደ ተግባር ተለውጦ የምናገኝበት ጊዜ ነውና በዚህ በመከር ወቅት ደግሞ ሌላ ንዑሳን ክፍሎች አሉ። አሁን የጀመርነው ወርሃ ጽጌ ሲቀጥል ወርሃ አስተምሮ ይመጣል። ከዚያ ደግሞ ዘመነ ስብከት ወይም ወርሃ ስብከት ይመጣል ማለት ነው። ሌላ ንዑሳን ሶስት ክፍሎች አሉ። ከኔ ጋር ናችሁ ምዕመናን? ይሄ እንግዲህ ወርሃ ጽጌ ነው። ቅድም ወደ ተነሳሁበት የወንጌሉ ኃይለ ቃል መልሳችኋለሁ። ዛሬ እንዲሁ በከንቱ በዋዛ በፈዛዛ በስም ብቻ በሚነገር እኛም ቢሆን በአንደበት ብቻ የምንናገረው የምንመሰክረው በገና ፍረ ጉሉት ብቻ የሚታሰብ ይሄ ወርሃ ጽጌ ሳይሆን በሕይወትና በተግባር የሚገለጽ ወር ነው። እመቤታችን ድንግል ማርያም ልጇን ይዛ ከሀገሯ ከቅድስት ሀገር ኢየሩሳሌም ወደ ግብፅ ምድር የተሰደደችበት መሰደድ ብቻ ሳይሆን የተቀበለችውን መከራ ሁሉ የምናስብበት የሱባኤ ጊዜ ነው። ዛሬ እግዚአብሔር መልአክ መጥቶ ለዮሴፍ ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ። ወደ የት ሽሽ? ወደ ግብፅ ሽሽ። ከሀገሯ ከመንደሯ ከወገኖቿ ተለይታ ያንን ብላቴና ሕፃን ያለ አባት የወለደችውን በድንግልና ጸንሳ በድንግልና የወለደችውን ኢየሱስ ክርስቶስን በጀርባዋ አዝላ በእቅፏ ይዛ ጡቷን እያጠባችው አንድዬ ልጇን ይዛ ከሀገሯ ከመንደሯ ከወገኗ ለይቶ የሚያሰድድ መከራ ፈተና ስለመጣባት፣ ይህም ደግሞ ከሰው አንደበት ሳይሆን የተነገራት የእግዚአብሔር መልአክ ስለሆነ መጥቶ የነገራት ነገሩ እውነት መሆኑን የመጣ የሚደርስ ከባድ ፈተና ያለ መሆኑን በመልአኩ አማካኝነት ከእግዚአብሔር የመጣውን መልእክትስ ስለሰማች ስላረጋገጠች፣ ስደት ደስታ ባይሆንም ስደት መከራ የሚበዛበት ቢሆንም ከወገኑ ከመንደሩ ከቤቱ ተለይቶ ወጥቶ መንከራተት የስቃይና የመከራ ጥግ ቢሆንም እንኳን የእግዚአብሔር መልአክ ግን ልጇን ይዛ ወደ ግብፅ ምድር እንድትሰደድ ውሃ እንዲጠማት እንዲርባትና መከራ ስቃይ ሁሉ እንዲሆንባት እሾህ እንዲወጋት እንቅፋቱ እንዲመጣት ይህ ሁሉ ለእሷ የማይገባት ነገር ሁሉ እንዲሆን ትእዛዝ ስለደረሳት እመቤታችን ድንግል ማርያም ወደ ግብፅ ተሰዳ የተቀበለችውን መከራ ሁሉ የምናስብበት ጊዜ ነው። ይሄ ጊዜ ለዚህ ነው ሊቃውንተ ቤተ ክርስቲያን ከፊታቸው ላብ ጠብ እስከሚላቸው ድረስ በመንፈሳዊ ተመስጦ አይደለም፣ ስጋን በማድከም የሚመጣ ድካም አይደለም፣ በስጋ እንቅስቃሴ የሚመጣ ድካም አይደለም፣ በመንፈሳዊ ሕይወታቸው ተመስጦ ለእግዚአብሔር አገልግሎት ቆመው ገና ከትላንትና ከአራት ሰዓት ወይም ከሶስት ሰዓት ጀምሮ ሌሊቱን ሁሉ ማኅሌተ ጽጌና ሰቆቃወ ድንግል የተባለውን የምስጋና ቃል በአንደበታቸው እያቆላመጡ ዘሩን
ንባቡን ከነዜማው ከናቋቋሙ ማለት ነው ከነወረቡ ማለት ነው እናንተ ምእመናን ሁሉ በዙሪያቸው ሆናችሁ የነሱ አገልግሎት ምስክሮች ሆናችሁ በእግዚአብሔርና በሰው ፊት ቆመው የሚያገለግሉ ካህናት የድንግል ማርያም ፍቅሯ በርሶላቸው ምስጋናዋን እንደ ምግብ ሲበሉት ምስጋናዋን እንደ ልብስ ሲለብሱት እንደ ውሃ ሲጠጡት እንደና አባ ኤፍሬም እንደና አባ ያዕቆብ በድንግል ማርያም ፍቅር ተመስጠው ሲያገለግሉ የሚያድሩት ይህኑ የስደቷን ነገር ለማሰብ ነው። ከኔ ጋራችሁ ምእመናን አዎ ይህንን የመከራ ጊዜዋን ለማሰብ ነው። አንዳንዶቹ ደግሞ እግዚአብሔር የፈቀደላቸውን አብዝቶ የሚወደውን ሁሉ እግዚአብሔርም አብዝቶ ያደርግለታል። እንዲያውም ይህንን ወርሃ ጽጌን በጾም የሚያሳልፉ ክርስቲያኖች ዛሬ እየበዙ መጥተዋል። ክብርና ምስጋና ለመድኃኔዓለም ይሁን። አዎ ምንም እንኳን ቤተ ክርስቲያናችን በአዋጅና በቀኖና ያስቀመጠቻቸው አጽዋማት 7 አጽዋማት ቢሆኑ እነሱን በክርስቲያናዊ ስነ ምግባር ወይም ህይወት ውስጥ እንድንጾም የምንገደድባቸው ጾም ቢሆን አጽዋማት ቢሆኑም እንኳን ሌላውም የፈቃድ ጾም የሚባለው የግል ጾም የሚባል ነገር የለም። በዚህ ዓለም ላይ የግል ሀብት ንብረት የግል መብት ምን የሚባል ነገር ይበዛል አይደል? አዎ የግለኝነት እግዚአብሔር አይወደው። የግል ጾም አይባልም፣ የፈቃድ ጾም። ማን ከልክሎንኛ? አመቱን ውስጥ እግዚአብሔር ካበቃ ፍትወተ ስጋችን ካሸነፈ ይሄ የሚስገበገበው ስጋ ልብላ ልጠጣ የሚለው ስጋ ፍላጎቱ የማይገደሉ ስጋችን መግዛት ከቻል ፈቃደ ስጋችን ለፈቃደ ነፍሳችን ማስገዛት ከቻል አመቱን ሁሉ ብንጾም ባል ይከለክለናል። ጌታችን ኢየሱስ ክርስቶስ እኮ በዚያ በእንግድነት በተቀመጠበት ቤት ውስጥ ሆኖ ምንድነው ያለው? ያቺ ኃጢአተኛ የተባለች አይሁድ ሁሉ በአይን ለማየት የጠሏት እንደ ርኩስ ነገር የቆጠሯት ሴት መጥታ በውድ ገንዘብ የተገዛውን ሽቱ በእሱ ላይ አፈሰሰችው። በጣም ትታወቃለች በኃጢአት በተለይ በአመንዝራነት። ታዲያ ጌታን በእንግድነት የተቀበለው ያ ሰውዬ በውስጡ ተጎዳ። ይህ ሰው ነቢይ ነው ይባላል፣ የእግዚአብሔር ልጅ ነው ይሉታል። አምላክ እንደሆነ ሁሉ ብዙ ተአምራት ሲያደርግ ሁሉ በአይናችን እናያለን። ይቺ በእኛ ዘንድ እንኳን በኃጢአተኞቹ የተጠላች ተራ ሴት መጥታ እንዴት እሱን ልትቀርብ ትችላለች ነው ያለ። ያኔ ጌታ የዚያን ሰው ልብ አውቆበት ምንድን ነው ያለ? ምንድን ነው ያለው? ስሟን ነው ያለው። እስካሁን በቤትህ ከመጣው ሰዓታት ተቆጥሯል። ሌላው ይቅርና በተፈጥሮ ለተገኘው ውሃ እንኳን እግሬን ለማጠብ ዝግጅት አላደረግም። ይቺ ግን የኔን አብዝታ ከመውደዷ የተነሳ አንተ እንዳልካትም ኃጢአቷን በማመን ለአንዴና ለመጨረሻ የኃጢአት ስርየት የሚሰጠው አምላክ እንደመጣ ስላመነች በውሃ ሳይሆን ያጠበች በእንባዋ ነው ያጠበች። ይህን በውድ ገንዘብ የገዛችውን ሽቶ በራሴ ላይ አረበረበችዋል በራሴ። ስለዚህ አብዝታ ስለወደደችኝ ብዙ ኃጢአቷን ይቅር እላታለሁ። አብዝታ ስለወደደችኝ በጥቂቱ የሚወድ በጥቂቱ ይደረግለታል፣ በብዙ የሚወደው ብዙ ነገር ይደረግለታል። ይሄን ደግሞ ለማድረግ የታመነ አምላክ ነው። መስፈሪያ መቁጠሪያ የለውም ለእግዚአብሔር ስጦታ ክርስቲያን። የእግዚአብሔር ደግሞ የስጦታ ጓዳው አንድ ቀን አልቆ አያውቅም። በበጀት እጥረት እግዚአብሔር ተቸግሮ አያውቅም። ችግር የለበትም እግዚአብሔር። ትልቁ ነገር በእኛና በእሱ መካከል ያለው እንዳንተያየ ቆመው ግድግዳ ነው። የእኛ ጩኸት ወደ እግዚአብሔር እንዳይደርስ፣ የእግዚአብሔር ደግሞ ስጦታ ለእኛ እንዳይደርሰን የሚያደርገው በመካከላችን የቆመ የጥል ግድግዳ ወይም የኃጢአት ግድግዳ ከሌለ። ስለዚህ እግዚአብሔርን አብዝቶ የሚወድ ጾም መጸለይ መጾምም መስገድም የትሩፋት ስራ መስራትም በየጸጋ መጠናችን የምናደርገውን እግዚአብሔር ግብረ መልሱን ይሰጠናል። ክብርና ምስጋና ለመድኃኔዓለም ይሁን። ክርስቶስ ዛሬ እንግዲህ ከመስከረም 26 ጀምሮ የእመቤታችን የድንግል ማርያም የስደቷን ነገር እናስባለን። እመቤታችን ድንግል ማርያም የስደቷን ነገር በዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ ስታነቡ በምስጢርም ቢሆን መተርጉማንና አመስጣሪዎች ሊቃውንት በስፋት
የስደቷን ነገር እንደሚነግረን በዚያ ላይ አንዲት ሴት ላይ የተጠቀሰችው ድንግል ማርያም እንደሆነች የሷም ዘላለማዊ ክብሯን ሁሉ የተገለጸበት አምድ ስለሆነ እነሱ ሊቃውንት ይነግሩናል ያስተምሩናል። አንዲት ሴት ነበረች ነው የሚለን በዮሐንስ ራእይ ምዕራፍ 12 ቁጥር 1 ጀምሮ። እሷም ፀሐይን የተጎናጸፈች ይለናል። ጨረቃ የእግሯ ጫማ የሆነላት፣ በራሷ ላይ 12 ከዋክብትን የደፋች ይለናል። ከኔ ጋር ናችሁ ምእመናን? እንዲሁ በገጸ ንባብ የምናነበው የምንሰማው ነገር ህይወት አይሰጠንም። ለመሆኑ አንዲት ሴት ይላል። ሴት የሚለው ስም ሁላችን እንደምናውቀው እንደምንስማማበት ለሴቶች የተፈጥሮ ስም ነው። የውርደት ስም አይደለም፣ የማሳነስ ስም አይደለም። ወንድ ሆኖ የተፈጠረ ሁሉ ወንድ ይባላል፣ ሴት ሁሉ ሆኖ የተፈጠረ በጾታ ሴት ይባላል። ስለዚህ አንዲት ሴት ነበረች ይልና የለበሰችው የተጎናጸፈችው ፀሐይ ነው ይለናል። ፀሐይን ለብሶ የሚያውቅ ሰው በዚህ በግዙፉ ዓለም ይቅርና በየትኛው ማስተሳሰብ ፀሐይ ልብስ ይሆናል? ፀሐይ ራሷን የቻለች አንድ ተፈጥሮ ናት አይደለም? የራሷ መልክ ያላት፣ የራሷ መጠን ያላት፣ የራሷ ቅርጽ ያላት፣ ምድራውያን ጠቢባንም የሚመራመሩባት ሌላ ራሷን የቻለች ዓለም ናት። እሱን የለበሰች አንዲት ሴት ይለናል። ያ ፀሐይ ምንድን ነው? ያቺ ሴትስ ማን ናት ወደሚለው ሐሳብን ይሄዳለን። ይሄ ደግሞ በመንፈሳዊ ዓይን የሚታይ ነው እንጂ በዚህ በፈጠጠው ዓይናችን ከቶ ልናይ አንችል። አዎ ከዋክብትን ደግሞ በራሷ ላይ የዘውድ አክሊል ያደረገች ናት፣ በእግሯ ደግሞ የተጫማችው ጨረቃን ነው ይለናል። ጨረቃ እንዴት ብላ ጫማ አለቱ? አንድ ፕላኔት ናት፣ ሌላ የራሷ የሆነ ተፈጥሮ ያላት አካል ናት። እንዴት ጫማ ትሆናለች? ይህንስ የምታደርግ በዚህ ምድር ላይ ያለች ከሴቶች መካከል ማን ናት? ምን አይነት መታደል ነው? ምን አይነት ስጦታ ነው? ኮከብ እንደ ራስ አክሊል የሆነላት፣ አዎ እንደገና ጨረቃ ደግሞ የእግሯ ጫማ የሆነላት፣ ፀሐይ ደግሞ መጎናጸፊያ ልብስ የሆነላት እሷ ማን ናት? ገንዘብ የሚገዛውን ልብስ እንኳን መርጠን መልበስ ያቃተን እኛ ፀሐይ ልብሷ የሆነ፣ ኮከብ ደግሞ የራሷ ዘውድ የሆነላት፣ እንደገና ጨረቃ የእግሯ ጫማ የሆነችላት እሷን ስናስብ እሷ ማን ናት? እሷማ የመድኃኔዓለም እናት ድንግል ማርያም ናት። እግዚአብሔርን አመስግኑ። እነዚህ ፀሐይ የተባሉ ጨረቃ የተባሉ ከዋክብት የተባሉ የቤተ ክርስቲያን ሊቃውንት መንፈስ ቅዱስ ገልጾላቸው ምስጢሩን ጥበቡን ሲያመሰጥሩ ድንግልናዋን ነው፣ ክብሯን ነው፣ ወላዲተ አምላክ መባሏን ነው። ማንም የማይቀማት በጎ እድል የተሰጣት ከልጇ መሆኑን እሱ ሁሉ እናያለን። ከዚያ ወደ ቁጥር ስድስት ዝቅ ስትሉ ደግሞ ይችን ሴት የሚያሳድዳት አውሬ የተነሳ የአውሬው መንፈስ የመድኃኔዓለም እናት ድንግል ማርያም የሚያሳድድ የአውሬው መንፈስ ያደረበት በዚያ ዘመን ማን ነው? ሄሮድስ ነው። በምስጢር የተገለጸ ሄሮድስ ነው። ቁጥር ስድስት ላይ እሷም ደግሞ ከዚያ ካሳዳጇ ከአውሬው ታመልጥ ዘንድ ወደ ፈለገችውና እግዚአብሔር ወደ ፈቀደው አቅጣጫ የምትበርበት ሁለት ክንፍ ተሰጣት። ያ ክንፍ የአሞራ ክንፍ አይደለም፣ የርግብ ክንፍ አይደለም። ክንፉስ ምን ይሆን? ሁለት ክንፍ ተሰጣት። ከዚያ ከሚያሳድዳት ከዚያ በዘመኑ ከተነሳ ከአውሬው አምልጣ በስደት 1260 ቀን በስደት ኖረች። ስንት ቀን? 1260 ቀን እዚያው ላይ ተጽፏል። እስቲ በስደት ስንት ዓመት ይሆናል? 1260 ቀን እስቲ ወደ ስደት ቀይሩት፣ 1260 ቀን። በእርግጠኝነት ሳልዋሽ ሂሳብ ስራም ሳልሰራ ቢሆን 1260 ቀን ከሶስት ዓመት በላይ ወይም ሶስት ዓመት ከስድስት ወር ይሆናል። የአንድ ዓመት ስንት ቀን ነው? 360 ቀን ነው አይደለም? 365 ቀን ነው። እሱን አባስታችሁ ያኔ እንግዲህ ስሌቱ ልክ ካልሆነ ጥያቄ ይቀርባል ማለት። ዝሮ ዝሮ አሁን እሷን ክብር ለመግለጽ የሂሳብ ስራ ያስፈልገን ብቻ እንደነገረን ዮሐንስ ወራዩ በስደት የኖረችው ይቺ ሴት
1260 ቀን ያህል ኖረች ይላል። ወደ ግብጽ ምድር ተሰዳም መቤታችን የኖረችው በቤተ ክርስቲያናችን አስተምሮ በነገረ ማርያም እንደተነገረ ስንት አመት ነው የኖረችው? 3 አመት ከ6 ወር ድንግል ማርያም የሁላችንም መመኪያ ውሃው እየጠማት እየራባት በእንግድነት እንኳን የእግዚአብሔር ሰው ብሎ የሚቀበላት አጥታ አራዊትና እንስሳት እጽዋት ሁሉ ለሷ ሲታዘዙ የሰው ልጅ ግን ከልቡ ጥንካሬ የተነሳ ለእናቱ ለወላዲት አምላክ ልብ አጥቶ በእንግድነት እንኳን ለሌላው ተራ ሰው የሚያደርገውን የእንግድነት አቀባበል ስርዓት ለሷ አላደርግም ብሎ ያን ያህል ተንከራተተች በግብጽ ምድር። አስቀድሞም እሱ ልጅዋ የተናገረው ነበረ በነቢያት ላይ አድሮ ወይ ወረድ ግዜ ነው ስተምድር ግብጽ ተጽኖ ዲበደመና ቀሪ ነቢይ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ እግዚአብሔር አምላክ በኋለኛው ዘመን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በስጋ ተዋህዶ ተገልጦ ያኔ ወደ ግብጽ ምድር በእናቱ ጀርባ ታዝሮ ወደ ግብጽ የሚሰደድ መሆኑን ነቢይ እግዚአብሔር ኢሳይያስ ተናግሯል። እንግዲህ ዛሬ ጀምሮ እስከ ወርሃ ጽጌ ፍጻሜ ድረስ ሊቃውንቱ በዚህ በተቀደሰው የምሕረት አደባባይ ይህንኑ ታሪክ ሲያመሰጥሩ፣ ሲያስተምሩ፣ ሲመክሩ፣ ሲነግሩ ይቆያሉ ማለት ነው። ይሄ ሄሮድስ ጌታን ለስደት ያበቃው ነገር ምንድን ነው ብለን ስናስብ፣ ሄሮድስም ጌታን ለመግደል የፈለገበት ምክንያት ምንድን ነው ስንል፣ እንግዲህ ሰው ሰው እንደመሆኑ መጠን የሰዎች ስራ ይሰራል። ሁልጊዜ የሰውኛ ስራ እኛን አልፎ ሌላውንም የሚጎዳ ስለሆነ ሄሮድስ በዚያን ዘመን ከሩቅ ምስራቅ የመጡ ነገስታት የጥበብ ሰዎች በአባቶቻቸው ዘመን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የሚታየውን ምልክት ተነግሯቸው ስለነበረ የጌታ የመወለዱ ምስጢር መገለጫ የሚሆነውን ኮከቡን ባዩ ጊዜ ከሩቅ ምስራቅ በኮከቡ እየተመሩ ወደ ቤተልሔም መጥተው በአባቶቻችን ዘመን እንዲህ አይነት ንጉሠ ሰማይ ወምድር የሚባል ዓለሙን ሁሉ የፈጠረ ፈጥሮ በመሃል እጁ የሚያስተዳድር አምላክ እሱም የአይሁድ ንጉሥ የተባለው ኢየሱስ ክርስቶስ የት እንደተወለደ ቦታውን ለይቶ የሚነግራቸውን ሰው ያፈላልጉ ነበረ። በዚያን ጊዜ እነሱም ባላወቁት ጥበብ እግዚአብሔር ግን ባወቀው ወደ ሄሮድስ ሰዎች ሄደው የአይሁድ ንጉሥ የተወለደው የት ነው? ልንሰግድለት መጥተናል። መስገድ ብቻ አይደለም፣ ለክብሩ የሚገባውን ለአምላክነቱ ሁሉ መቅረብ የሚገባውን አማ ይዘን መጥተናል ብለው የተወለደውን ኢየሱስ ክርስቶስን ሲያፈላልጉ ያኔ በሄሮድስ ልቦና ሰይጣን የቀረጸበት ሐሳብ ለመሆኑ ዛሬ የአይሁድ ንጉሥ እኔ ነኝ፣ የዚህ ሀገርም ደግሞ ገዢ አስተዳዳሪ ኃላፊ እኔ ነኝ፣ ሌላ በእኔ ዘመን ደግሞ ንጉሥ ይሆን ዘንድ የመጣ እሱ ማን? ስለዚህ መልካሙን ነገር ከማሰብ ይልቅ እሱ ወደሚያልፈውና ወደሚጠፋው ሰው ሁሉ ወደሚስገበገብበት ወደዚህ ወደ ምድራዊ ጥቅም፣ ወደ ምድራዊ ስልጣን፣ ወደ ምድራዊ ሀብት ንብረት ሕይወቱ አዳላበትና ንግሥናዬን ይወስድብኛል ብሎ እሱ የመጣበት ዓላማ ምን እንደሆነ ተረድቶ እንኳን ማሰብ ሳይችል ወዲያውኑ ይህንን የአይሁድ ንጉሥ የተባለውን ሕፃን ገና ከማደጉ በፊት ማጥፋት አለብን። ከዚያን ጊዜ አልጨረሰም። ስለ ታሪኩ የሚያውቁ የቤተ እግዚአብሔርን ሰዎች ሕዝቡንም ሰብስቦ ለመሆኑ የአይሁድ ንጉሥ የት እንደሚወለድ በታሪክ ታውቃላችሁ? የተነገረ ትንቢት አለ? እስራኤል ወይም ደግሞ ዕብራውያን ያምናሉ በትንቢት? የተነገረ ትንቢት አለ? የምታውቁት ታሪክ አለ ብሎ ነው የጠየቃቸው። ይህን ሁሉ ጥረት አድርጎ የተወለደውን ኢየሱስ ክርስቶስን ማግኘት ባጣ ጊዜ የመጨረሻው ለክፋት ሐሳቡ የተጋሩ ክፉ ሰዎች የመከሩት እሱን ለይተ ለማግኘት አትችልም፣
ነገር ግን ከተወለዱበት ቀን ጀምሮ ዓመት እድሜ የሚሆናቸው የቤተልሔም ህፃናትን ሰብስብና እነሱን መጨረስ ነው። በእነዚህ መካከል አንዱ እሱ እንደሚሆን እናውቃለን። ክፉ አማካሪ ነው፣ ሰይጣናዊ ሐሳብ ነው። ምክንያቱም ከተወለዱበት ከአንድ ቀን ጀምሮ እስከ 2 ዓመት ያሉበት ምክንያት አላቸው። ሰባ ሰገል ተጉዞ የመጡበት ከሩቅ አገር ነውና የመጡት። ደግሞ ባነጋገራቸው ምን እንደተረዳ ነው፣ ምናልባት የዚህ ህፃን እድሜ እስከ 2 ዓመት ሊደርስ ይችላል ብለን እንገምታለን በሚል መቼስ የ2 ዓመት ህፃናት ከመጨረስ የ1 ዓመት መጨረስ ጉዳቱን ምን ያደርገዋል? ይቀንሰዋል አይደል? እነዚህ ግን የክፋታቸውና የተንኮላቸው ጥግ ምንድን ነው ያሉት? እስከ 2 ዓመት እድሜ ያላቸውን ህፃት በእናቶቻቸው በወላጆቻቸው አሰብስብና እግዚአብሔር ከዚህ ጭካኔ ያውጣል። ይሄ ልብ ነው ዛሬ ምድርን እያስጨነቃት ያለ። ይሄ የጭካኔ ጥግ ነው ዛሬ መሬት ላይ ተዘርቶ አጭደን ማጥፋት ያቃተን ማለት ነው። ስለዚህ እስከ 2 ዓመት ያሉ የአንድ ወር ህፃናትንም ከብዙ ሀገር ሰብስቦ መጨረስ እግዚአብሔር ይቅር ይበለን፣ ይዘገንናል። እስከ 2 ዓመት እድሜ ያላቸውን በቤተልሔም አውራጃ የተወለዱትን ህፃናቱን ከእናት ማኅፀን የተገኙትን ከጨለመው ዓለም ወደ ብርሃኑ ዓለም የመጡትን እነዚህን ሁሉ ሰብስብና አዎ የምታደርገውን ነገር ብታደርግ ያኔ ይህንን ያንተ የንግስና ተቀናቃኝ የሆነውን ብላቴና ታገኘዋለህ አሉ። የእግዚአብሔር ስራና የሰው ስራ ይለያያል። እግዚአብሔር አያችሁ፣ ሰለስቱ ደቂቅን እኮ ከዚያ ከጉድጓዱ ከእሳት ወላፈን ያወጣቸው አምላክ ነው። ክብርና ምስጋና ለእሱ ይሁንና የእግዚአብሔር ስራ ሌላ ነው። በሰው ህይወት የሚጨክን አምላክ አይደለም። እነዚህ ህፃናት ለምን እንዳዘጋጃቸው ቁጥራቸው ከሰማይ መላእክት ጥግ እንዲሆን ያደረጋቸው እሱ አምላካዊና መለኮታዊ የራሱ ፈቃድና አሰራር አለው። ነገር ግን በሰው ልጅ የልብ ጥንካሬና ጭካኔ ስናየው ነገሩን ሰው ምን ያህል ክፉ ነው። ሰው ክፉ ነው፣ ልቡ አይታወቅም ይላል ነቢዩ። እንግዲህ ሰይጣንም ፈርዶበት ሁሉም ነገር የጥፋት መንገዶች ሁሉ ለእሱ ይሰጣሉ። ግን ሰይጣንን ይህን ያህል ብናማክረው ይጨክናል አለንም። እኔም ከማን እንደተማርነው ባይታወቅም አንዳንድ ጊዜ የክፋት ጥጋችን ከሰይጣንም ይበልጥብናል። ሰይጣንም ይህን ያህል ብዙ ሰይጣን የማይሰራቸው ተንኮሎች የሚመስሉ ሰው ያመነጫል። አዎ ትልቁ ነገር እሱን አግኝተን የወሰድነው ያደረግነው ምርመራ የለን። በእያንዳንዱ ነገር ለሰይጣን ባህሪ የማይስማሙ ብዙ ኃጢአቶች በምድር ላይ እንሰራለን። ፈጽሞ በተፈጥሮ ባህሪው ሰይጣን ያን ስራ ሊሰራ አይችልም። ምናልባት የክፋት ምንጭ ስለሆነ ከራሱ ህይወት አንቅቶ ማለት ነው አመንጭቶ ክፋት የተባለውን ነገር ሁሉ ፈጣሪ የሆነው ሰይጣን ነው። በእርግጥ እግዚአብሔር ሞትን አልፈጠረም ይለናል መጽሐፍ። ክፋትን አልፈጸመም እግዚአብሔር፣ ሐሰተኝነትን አልፈጠረም እግዚአብሔር። የዚህ የጨለመው ዓለም ገዢ፣ የክፋት ሁሉ አባት፣ የአመፅ ሁሉ ባለቤት የሆነ በእርግጥ ዲያብሎስ ነው፣ ሰይጣን ነው። እግዚአብሔር የፈጠረው ነገር ሁሉ መልካም ሆነ ነው የተባለ። የሆነውን ወገን አንዳንድ ጊዜ የሰውን የክፋት ጥግ ስንመለከት ከሰይጣን ምንብሳለን ማለት ነው ያስብላል። በትንሹ በሰፈራችን፣ በመንደራችን፣ በሀገራችን የምናየውን የክፋት ጥግ ስታዩ ይህን ያህል አመፀኛ ስንሆን ክፉ ስንሆን የምንጠላው ነገር አለ ብለን ስናስብ ብንውል ብናደር ይህን ያህል የክፋት ጥግ ሊያሰራ የሚችል ግን ምክንያት አለን የሚያስፈላል ሁላችንም ሌላችን መጠየቅ ያለብን። ስለዚህ እነዚህን ህፃናት ሁሉ ሰብስቦ ከነዚህ መካከል አንዱ ማን ይሆናል ብሎ ነው ድንግል ማርያም የወለደችው ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተለየ አካሉ እግዚአብሔር ወልድ በማይፀኗ አድጎ 9 ወር ከ5 ቀን ማይፀኗን ዓለም አድጎ የቆየው መድኃኔዓለም እሱን አግኝቼ እገላለሁ ብሎ ነው። እግዚአብሔር ይገላል፣ እግዚአብሔር ያድናል፣ እግዚአብሔር ያጸድቃል፣ እግዚአብሔር ይኮንናል። የእግዚአብሔርን ነገር አስቡት። ይህን የጨለማውን ክፍለ ጊዜ አሳልፎ የብርሃን ጊዜውን የሚያመጣ አምላክ ነው። ዘመናት እንኳን የተፈጥሮ ስራቸውን ይዘው እንዲቀጥሉ አንድ ቀን ስራ እንዳያጓድሉ የሚመራውን አምላክ እኮ ነው። እኛም ቢሆን እስከ ኃጢአታችን እስከ አመፃችን ሰው መስለን እንኳን በምድር ላይ
ያንን የእድሜ ቀጠሯችን አክብረን እንድንንቀሳቀስ የተፈጥሮ ስርዓት ተጠብቆ እንድንኖር ያደረገ አምላክ እኮ ነው። ሲያስቡት ይህን አምላክ እኮ ነው ሄሮድስ ገላለው ያለው። ሄሮድስ ከእኛ መካከል አንዱ አድርገን እናስቡ። አይንን የፈጠረ አምላክን፣ ጆሮን የፈጠረ አምላክ፣ እግርን የፈጠረ አምላክ፣ ይህን የተባረከ የተቀደሰ የእግዚአብሔርን ድንቅ ተፈጥሮ ሁሉ ሊገልጽ የሚችለው አካላችንን ይህንን እኮ ያለ ገንዘብ ያለ ዋጋ ያለ ልመና የሰጠውን አምላክ እኮ ነው ገለዋለሁ ያለው። የእግዚአብሔርን ስጦታ ተመልከቱ። በነፃነት በነፃነት ዛሬ ከሁሉ ባነሰው ነገር ዋጋ እንከፍላለን ለአገልግሎት። እግዚአብሔር ግን ሰው ዳግም ሊያስገኘው የሚችለውን ተፈጥሮ ሰጥቶን ከእኛ የአገልግሎት ዋጋ አይጠይቅም። በአይናችን ላይ እግዚአብሔር ቆጣሪ አላደረግም። ጆሮ ላይ እግዚአብሔር ቆጣሪ አላደረግም። እግራችን ላይ ቆጣሪ አላደረግም። የአገልግሎት ዋጋ ክፈሉ አላለ። እስትንፋስ ላይ እግዚአብሔር ቆጣሪ አላደረግም። ክብርና ምስጋና ለእሱ እግዚአብሔር። ሄሮድስም እዚያው እስከነ ኃጢአቱ የተቀመጠበት ዙፋን ላይ በአመፅም በኃጢአትም ቢሆን የአይሁድ ገዥ እንዲሆን የሾመው ማን ነው? እግዚአብሔር ነው። የነገስታት ንጉስ ማን ነው? የጌቶች ጌታ ማን ነው? የአማልክት አምላክ ማን ነው? የነገር ሁሉ ባለቤት ማን ነው? እሱ ካልፈቀደ አይሆን። ምንም እንኳን እስራኤል ዘስጋ ከአይዛብ በአምልኮ ጣዖት ከሚኖሩት የተሻሉ ቢሆኑም እንኳን ኃጢአት ሲሰሩ ያላመኑትን ሰዎች መጥቶ ያስማረካቸው ነበር። ያንንም የጥፋት መንገድ እግዚአብሔር ካልፈቀደ ሊሆን አይችልም። አዎ፣ ስለዚህ ይህንን አምላክ ነው ሊገል ሄሮድስ የተነሳ። ከዚህ በኋላ እናታችን ድንግል ማርያም ግን ልጁን ሕፃኑን ይዛ ከአረጋዊ ከዮሴፍና ከእናታችን ትብብር ሰሎሜ ጋር እየተንከራተተች ያለ ስንቅ እኮ ነው፣ ያለ ጫማ እኮ ነው፣ ያለ በቂ ምክንያት እኮ ነው፣ መንገድ የሚያሳይ እንኳን በሌለበት ጫካ ውስጥ በጥሻ ውስጥ እኮ ነው። የግብፅ በረሃ ሁላችንም ዛሬ እግዚአብሔር ይመስገን የዓለም ጂኦግራፊ ከዚህም ተቀምጠን እናውቃለን። እና ከዚያ ከቅድስት ሀገር ከኢየሩሳሌም ተነስቶ በእግር ወደ ግብፅ ምድር መሰደድ ያን በረሃ ምን እንደሚመስል ሁላችሁም አስቡ። እግዚአብሔር ያልፈቀደውን ጉዞ ተጉዘው እስራኤል በስጋ 40 ዘመን የተንከራተቱበትን የግብፅ በረሃ ነው የተንከራተተችው። እሱን እያሰቡ ዛሬ መጾም፣ እሱን እያሰቡ መጸለይ፣ እሱን እያሰቡ መቀደስ፣ እሱን እያሰቡ ማህሌት መቆም የሚበዛብን ነው ወይስ የሚያንስብን? አዎ፣ እመቤቴ ድንግል ማርያም ወይ አንቺ መድኃኔዓለምን ዓለምን የፈጠረ በእሷ ጀርባም ታስሮ እሱ ምንድን ነበር? ቀዳማዊ ድኅራዊ አልፋና ኦሜጋ ተብሎ በአንድነት በሶስትነት የሚሰለስ የሚቀደስ ሱራፌል ኪሩቤል በፊቱ የሚንበረከኩለት ቅዱስ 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 እያሉ የሚያመሰግኑት አምላክ በእናቱ ጀርባ ታዝሎ በእቅፏ ተይዞ እሱ የማን አምላክ ነው? የፍጥረታት ሁሉ አምላክ ነው። ከአምላክነቱ ክብር ያልጎደለ በአንድነትና በሶስትነት የሚሰለስ የሚቀደስ ያ ከድንግል ማርያም የተዋሃደው ስጋ እኮ ቀዳማዊነት፣ ዳራዊነት፣ ማዕከላዊነት የባህሪ ገንዘብ ሆኗል። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን አምላክ ነው ያሳደደው። ዛሬም በብዙ ምክንያት እግዚአብሔርን የሚያሳድዱ ሰዎች አሉ። እግዚአብሔር ለበጎ ነገር ያዘጋጀውን ያመጣውን ነገር የሚቃወሙ ይልቁንም ደግሞ በተፈጥሮ እነሱን የሚመስለው የሰው ልጅ በምድር ላይ የሚያሳድቡ አለ የተባለውን ክፋት ሁሉ አመፅ ሁሉ በሰው ላይ የሚፈጽሙ ሰዎች እነዚህ በቀጥታ እንደ ሄሮድስ እግዚአብሔርን የሚያሳድዱ ሰዎች ናቸው፣ ክርስቲያኖች። ስለዚህ ይህንን ወርሃ ጽጌን እንግዲህ ድንግል ማርያም አሁን ከቤተልሔም ወጥታ ልጇን ይዛ መሰደዷን አይተናል አይደለም? እስከ መመለሷ ድረስ ያለውን እንግዲህ በቀጣይነት ሊቃውንት በዚህ በምሕረት አደባባይ ይነግሩናል። ሌሊቱን እንግዲህ ሁላችንም እንኳን የግዕዙን ቋንቋ ለማወቅ ጸጋው ባይኖረንም ግን ነፍሳችን እየተደሰተች በዝማሬው ማለትም በጣዕመ ዜማው እየተመሰጠን ወረቡን እየሰማን የሊቃውንቱን አንደበት እየሰማ አንዳንዱን ቃል ደግሞ በመካከል እየገባን ሌሊቱን ሁሉ ያደርንበትን ማህሌት ስንል እግዚአብሔር የወደደው ምስጋና፣ እግዚአብሔር የሚቀበለው ዝማሬ፣ እውነትም የድንግል ማርያም የስደቷን ነገር ያሰምንበት አገልግሎት ነው እንላለን። ቅድም በቅዳሴው ካህኑ በታላቅ አዋጅ አዘክሪ ድንግል ረሃበ ወጽማ እያሉ ነበር። አዎ፣ መጠማትሽን፣ መጥራብሽን፣ መታረስሽን
በግብጽ በረሃ የተቀበልሽው ሁሉ መከራ አስሪ እኛም ዛሬ የኛ መከራ የኛ ስደት ካንቺ ጋር እንኳን ባይወዳደርልንም እነሆ በዚህ ምድር ላይ ስንወር በኃጢአትም በጽድቅም ምክንያት የሚመጣብን መከራ ሁሉ አስሪ የሁሉ ነገር መጠለያችን መጠጊያችን ሸሽተን ሁሉ ከጠላት የምናመልጥብሽ መማፀኛችን አንቺ ነሽና አትርሲን መከራችን ሁሉ አስቢልን ነው። በዚህ ዘመን ደግሞ ድንግል ማርያም እንድታስብልን ፈጥና እንድትደርስልን ከዚህ መንከራተት ከዚህ መንገላታት ከዚህ ስቃይ ሁሉ እንወጣ ዘንድ ድንግል ማርያም እንድትደርስልን የምንለምንበት ዘመን ነው ክርስቲያኖች። ይሄ ዘመን በብዙ ነገር ያዘንበት ዘመን ነው። መቼስ ብዙዎቻችን ወደን ፈቅደን ተስማምተን ያመጣነው ጥፋት ባይሆን በሀገር ላይ የምንሰማው የምናየው ነገር በታሪክ ማይደር ውስጥ ታይቶ ተሰምቶ በማይታወቅ ደረጃ እኛ የቤተ ክርስቲያን ሰዎች በምሕረት አደባባይ ላይ መናገር ያለብን የዓለም ሰዎች የሚናገሩትን ሳይሆን በእውነቱና በገሃዱ ዓለም ያየነውን ነገር መስክረን ወደ ንስሐ ሕይወት እንድንመለስ ዛሬ በዓለማችንና በእኛ መካከል የምንጠላው ነገር እከሌ ነው ያመጣብን ብለን እጅ ከመቀሰር ይልቅ ምን መሆን አለብን? አንተ ሰብረናልና አንተ ፈውሰን፣ አንተ ጠግነን ጌታ ሆይ በማንም ይሁን በምን የመጣውን መከራ ከእኛ ርቅ፣ ለእኛ ለኢትዮጵያ ክርስቲያኖች ወይ ደግሞ ለኢትዮጵያ ሕዝብ የሚመጥን ነገር አይደለም። ትላንት ከጫፍ እስከ ጫፍ እንደፈለገን እኮ እግራችን እስከሚነቃ ብንሄድ የት መጣችሁ ሳንባል ማንም ኢትዮጵያዊ እንኳን በሃይማኖት የሚመስለን ቀርቶ በሃይማኖት የማይመስሉን ቋንቋችን የማይናገሩ ሰዎች እንኳን እንግድነት መቀበል ከአባቶቻቸው የተማሩት ሰዓት ስለነበረ በዚያ በማንባባው ቋንቋ ና አረፍ በልልኝ እግርህን ልጠብ የምትበላው ፈልገ ከሆነ ልስጥ የሚል ህዝብ ያለባት ኢትዮጵያ ዛሬ ግን አካላችን ሰው ሆኖ ግብራችን አውሬ ሲሆን ይሄ ያሳዝንም። ትላንትና ቀንደኛ ጠላቶቻችን ያልዳረደረጉብን ያልፈጸሙብን ነገር አገር ላይ በእኛው በራሳችን ጥፋቱም ሞቱም ህይወቱም የጋራችን ሆኖ ማለት ማንንም ሳይለይ። ስለዚህ በምድር ላይ ዛሬ ስርዓት በሚያስከብሩ አገርን በሚያስተዳድሩ ሰዎች ብቻ ኃላፊነቱን መተው አለብን። ይህንን ነገር በአንድ ቤት ያሉ የአንዲት እናት ልጆች መቼስ ቢጣሉ ምን ስም ይሰጣቸው? ለአነጋገር ሁሉ ግራ ያገባላል። ስለዚህ እግዚአብሔር በእውነቱ የለማኞቹን ማለት ነው የሚማጸኑትን ጩኸታቸውን ልመናቸውን የሚሰማ አምላክ ነውና አንተ ሰብረህናል፣ አንተ ፈውሰን። ይህን ያዘንበትን ብዙዎቹን ያጣንበትን ይህን ክፉ ነገር ለአንዴና ለመጨረሻ ቢያንስ በዚህ በ2014 ንቅል ላድርገ ከኢትዮጵያ አጥፋልን ብላችሁ ነው? አዎ፣ ያለ አጀንዳቸው ያለ ክፋታቸው። እኛ እኮ በእነሱ ስንመጠን እኮ ብዙ አውቀናል፣ ብዙ ተጠቅመናል፣ ብዙ ነገር ሆነናል። እንደው ኃጢአትን ሳይቀር እንኳን ብዙ ነገር ተጋርተናል። እነዚህ ብዙዎቹ እንደ ቅጠል ሲረግፉ የምናያቸው ህፃናት፣ አረጋውያን እኮ በአንዱም ነገር ምን እንዳለ ኢትዮጵያ ውስጥ እንኳን ምንም የማያውቁ ንጹሐን ዜጎች አይደል? ምን አይነት አጀንዳ እንዳለ ኢትዮጵያ በዚህ በዓለም የምንናጋገር እኛ ስናናፍሰው በማህበራዊ ድረገጽ ስናናፍሰው የምንውለውን ነገር እንኳን ምን እንዳለ ሰምተው የማያውቁ እግዚአብሔር በተፈጥሮ እንዲሁ ጨለማው አልፎ ብርሃኑ ሲመጣ የሚያዩ ክረምቱ አልፎ በጋ ሲመጣ ብቻ አይተው የሚያምኑ ጊዜውና ወቅቱ ሲደርስ ማድረግ ያለባቸውን የሚያደርጉ ሌላ ግን አጀንዳ የሌላቸው አልተመቸንም፣ ገበሬ ሆነን አንኖርም፣ እረቦናል፣ ጠምቶናል፣ የምንለብሰው አጥተናል ብለው አንድ ቀን እንኳን በፈጣሪ አጉረምርሞ የማያውቁ እኛ እኮ ጥሩ ስራ ኑሮንም መኪና አስፈልገናል። መኪና ኑሮንም ትልቅ ፎቅ ያስፈልገናል። እሱም ኑሮን ደግሞ ትልቅ ስጋ አስፈልገናል። ብዙ ፍላጎት አለ፣ ገና ያልተዘጋ አጀንዳ ያለን ሰዎች ነን ከተማ የምንኖረው። እነሱ ግን ከምኑም ነገር የሉበት። ስለዚህ እንዲህ አይነቱን ሰቆቃው ያበዛብንን ዘመን እመቤቴ ድንግል ማርያም ጥርብርግ አድርገሽ ከዚህ ቻለ አጥፊልን ብለን መጸለይ ያስፈልጋል።
ቀድም ያልኳችሁ ይሄ ጾም የሱባኤ ጾም ማንዳንዶቻችን ብዙዎቻችን ወደ ጾም ያደርጋን ሰዎች ደግሞ ከቤተ ክርስቲያን አገልግሎት ጀምሮ ደግሞ ከጾም የሚበልጥ ሌላ አገልግሎት ያገለገሉ ምናልባት በዚህ በጸየ ዘመን ይሄን ባሉ ይሄን ጠጡ ወደሞ ወንጀልም ይሄን ደግሞ በክርስትና የማያስፈልግ ነቀፌታ ነው። ምክንያቱም አሁን በዚህ በወራ ጸየ የሚጾሙ ሰዎች ታያላችሁ ቅዳሴውን ነገር ሰኞ ነው አይደል? አዎ በሰባቱ አጽዋማት ቢሆን ምንም እንቀድሰዋል ነገር ግን ጧት ነው የምንቀድሰው። ምን ስለሆነ ጾሙ የፈቃድ ጾም ስለሆነ በዚህ ላይ ደግሞ አንዳንዶቻችን ለተለየ በረከት እየጾምን ሌላውን እንዳንኮንንና እንዳንጎዳ በነፍስ ማለት የወደደ የፈቀደ በሱባኤዋ ተወስኖ ይጾም ይችላል። በጣም ቅድም እንዳልኩት እግዚአብሔርን አብዝቶ ይወደደ ካልቻለ ደግሞ ሌላው ደግሞ እግዚአብሔርን የሚያገለግልበት የሚበረታበት ሌላ ያገልግሎት ድርሻ ይኖረዋል። ከዚህ አንጻር አንዱን አንዱ በመኮነን የሚታነሰው ይሄ ሁሉን ነገር ለማንሰጠዋለን ለሱ ነው። ድካማችን ከንቱ የሥጋ ድካም እንዳያደርግም አፋዊ ድካም እንዳያደርግም ከዚህ የተነሳ ነው ክርስቲያኑ እንግዲህ የኔ ግብጽዋ ወደ ግብጽ የተሰደደችበት እንላት መመናን በብዙ ነገር ለሊት በመስጋና ነው ብለናል። ደሞ በዙሪያችን ያሉ ነዳያን በመመጽወት ነው። ደሞ ዛሬ ጊዜ ያመጣው ችግርን ተባብሮ ለመቋቋም ከኛ የሚተበቀው የበረከት ሥራ መስራት ነው። ቅድም መላከ ሰላም አባታችን እንደተናገሩት ይሄው ጊዜና ዘመን በተለይ በሰሜን ኢትዮጵያ በተከሰተ የጦርነት ምክንያት እንግዲህ በጦር ሜዳ የሚረፉ ወገኖቻችን እንዳሉ በዚያ ጦርነቱ በሚካሄድበት አካባቢ ደግሞ ያሉ ወገኖቻችን ምንም አይነት ጥያቄ ሳይኖራቸው በሰላም ከሚኖሩበት አገራቸው ቀያቸው ሰፈራቸው ላይ ያልተበቁት ወጣዊ ሰው ሰራሽ ነገር መጥቶ ከአካባቢ የሞቱት ሙተው ከዚያ የሚከፈው ነገር ከቀያቸው ከመንደራቸው ከሰፈራቸው ባሰቃቂ ሁኔታ አንዳንዶቹ ከእናቶቻቸው አንዳንዶቹ ከልጆቻቸው ከአንዳንዶቹ ከአባቶቻቸው አንዳንዶቹ ከእናቶቻቸው እንኳን ተለያይተው ከጠፉ ያልተገናኙ ከአይምሮ በላይ የሆነ አስጨናቂ ነገር። ይሄ መቼም ስለዚህ ለከበረው ህዝብ የሚነገር አይደለም። ከመንግስት ጀምሮ እስከ ሌላው ወገን እየተረባረበ ያለበት ምንድነው? የሀገር ችግር ባለሀብቶችም ኢትዮጵያ ሰላም ስትሆን ህዝቦቿ ሰላም ሲሆኑ ነው እኛም ባለሀብት ምን ሆነን ብለው ያላቸውን ነገር ሀብታቸውን እርግፍ እያደረጉ ያለው ከምስራቅ እስከ ምዕራብ ድረስ በዚህ ጉዳይ ላይ የሚረባረቡ በምስራቅ ብትሄዱ በምዕራብ ብትሄዱ በደቡብ ብትሄዱ በሰሜን ብትሄዱ ስለዚህ መቼም አንደኛ በመናረገው የበረከት ስራኛ የነፍስ ስራ እንሰራለን። በሁለተኛ ደረጃ ይህንን መከራ ተረባርበን እግዚአብሔር ምረቱን ወደ ነበረው ወደ ቀደመው ነገራችን ካልተመለስን እኛ ቀይ የማይደርስበት ምክንያት የለም። የችግሩ ገጽታ ከዚህ የከፋ የሆነ የሚቀጥል በሰው ለጥፋት መቼም የሚደሰት አንድ ሰው አይኖር። በሰው መሰቃየት በሰው መራብ መተማት መታረዝ የሚደሰት ሰው አይኖር። በዘመናችን ከዚህ በላይ የሚያስለቅስ ነገር የለም። እንዲያውም ልቦናችን እንደንደን ብሎብን ወይም ደግሞ ሳናውቀው የማደንዘዣ መርፌ የተወጋነው ነገር ከሌለ በስተቀር ይሄ ዘመን አስተኝቶ የሚያሳድር ዘመን አይደለም። ምናልባት እግዚአብሔር ይመስገን መዲናችን ሰላም ስለሆነ ብዙ ጠባቂዎች ስላሉ እግዚአብሔርን ከምንም በላይ ስለሚጠብቀን እኛ አልጋችን ተኝተን የፈለግነውን በልተን ጠጥተን በማደራችን ምናልባት እንዳጠቃላይ ሰላም ሆነን ከሆነ ተሳስተናል። እንደ ራሔል እንባችን መርጨት አለብን። ስለ ሀገር የሚተጉት ሰዎች እግዚአብሔር እንዲያግዛቸው ለፈጣሪ መናገር አለብን። ስለ እውነት የቆሙትን እግዚአብሔር ያግዛቸው። እኛም ደግሞ በየድርሻችን ከምንም በላይ ሰዎች በጥበብ ካመጡት አቅም ጉልበት መሳሪያ በላይ የእኛ መመኪያችን ትልቁ አቅማችን ጉልበታችን ማን ነው? እግዚአብሔር ነው ኃይላችን። ለሱ እንንገር። በሰው ላይ የምናሳብበውን ነገር ትተን ማለት ነው። ሁሉን ነገር በማን ላይ ጣሉት ይላል። ሐሳባችሁን ሸክማችሁን በማን ላይ ጣሉት? በእግዚአብሔር ላይ ጣሉት ይለናል እግዚአብሔር። ከዚህ የተነሳ እንግዲህ ቤተክርስቲያን ከዚህ በላይ የሚያሳስባት ነገር የለም። በሃይማኖት የሚመስሏትን ልጆቿን ብቻ አይደለም፣ ማንንም ሰው ሆኖ የተፈጠረ የሰው ልጅ ጥፋት ያሳዝናታል ቤተክርስቲያን። ለዛፍና ለእንስሳ ለአራዊት የምትጸልይ ቤተክርስቲያን ነው። ስለዚህ ዛሬ መላከ ሰላም ከመንግስት አካላት ጋር ሆነን እኛ ከቤተክርስቲያናችን መዋቅር ከቅዱስ ሲኖዶስ ጀምሮ ሁሉም በየፈርጁ እየተረባረበ ነው ያለውና ጉዳዩ ከሚመለከታቸው የወቅታዊ ችግር
በእርዳታ በእናንተ ነገር ፈጥኖ ለመድረስ ከሚያንቀሳቀሱ የመንግስት አካላት ጭምር ሁላችንም በቤተ ክርስቲያን ባለን ኃላፊነትና አገልግሎት በየደረጃው እየተረባረብን ነው ያለነው ማለት ነው። ያ ሲባል ሁሉ ጊዜ እናንተ ለወገን ፈጥራችሁ የምትደርሱ ለወገን ደራሽ እናንተ ናችሁ እንጂ እኛ አይደለን። ከማስተራፈር ያለፈ ሌላ ምንም ፈጠጥም ያደርግ ነገር የለንም ከኛ አካባቢ። ምመናን ግን ጦም ያደራችሁ ቢሆን ለወገናችሁ የምትራሩ ኢትዮጵያውያን የትም ደቡብ ብትሄዱ ኦሮሚያ ብትሄዱ በዚህ በምስራቁ ብትሄዱ የኢትዮጵያ በሰሜኑ ብትሄዱ የኢትዮጵያ ህዝብ ይሄው ነው። በቃ ጦሙን አድርጎ ችግረኛ ባይም ማየት አይፈልግም። ጦሙን አድርጎ ቢሆን ይሰጣል። ከዚህ የተነሳ እንግዲህ አሁን በአይነትም በገንዘብም በሞራንም በማጽናናትም ድጋፉ በዚህ ሁሉ የሚለካ ነው። የቤተ ክርስቲያን አባቶች ገንዘብ የማይገዛውን ምክራቸውን ትምህርታቸውን ነው የሚሰጡት። እነሱም ዳሚቲ ገንዘብም ያዋጣል ነው ደሞዛችን እናዋጣለን ያዋጣለው ልብስም ካለን ትርፍ ልብስ እንሰጣለን። ሁላችንም እግዚአብሔር የሚታዘበበት ዘመን ቢኖር ይሄ ዘመን ነው። የታዘበናል በእያንዳንዳችን ህይወት ላይ እግዚአብሔር ቆሞ እየተመለከተ ከዚህ አንፃር እንግዲህ እዚህ ደብር ላይ መልአከ ሰላም ምናልባት የችግሩ ስፋት ገልጸውላችሁ ብታውቁትም በአይነትም ማለትም በምግብ ፍጆታም በአልባሳትም በገንዘብም እንረዳለን ብሎ ፈቃደኛ የሆነው ሰው ይሄ ነገር እግዚአብሔር ፈርዶብን ባለፈው ጊዜ ስለተረፈን የባከነ ጊዜ ስላለን የዘር ጉዳይ የቋንቋ ጉዳይ እያነሳን ስንደራደር የመጣንበት ነገር ለዚህ አቅቶናል። ዛሬ ግን ዘረኝነትን ወጠኝነትን ወንዘኝነትን እግዚአብሔር ላጥፋለን መጥቷል። ለአንዴና ለመጨረሻ ሁላችንም በጋራ በአንድ ድምጽ የምናወግዘው ኖሮ በመካከላችን የሚለያየንን ክፉ ሐሳብ አውግዘን ነው። በፈጣሪ ስም እንደው ከኢትዮጵያ ህልቦና አውጥተን አጥፋልን። ሁለተኛ ተመልሰን እንዳናስብ። ትላንትና አባቶቻችን እናቶቻችን እኮ ዛሬ የምናስበውን ነገር ብናስብ ኖሮ ያ ትልቅ ግዙፍ የሆነ የውጭ ጠላት ሲመጣ በር ከፍተው ባስገቡ ነበር። የለም ዋጋ አስከፍሎናል። እንደገና ወደ ልባችን ተመልሰን ስብራታችን እንዲጠግን ያስፈልጋልና ስለዚህ እግዚአብሔር ሁላችሁንም ይባርካችሁ ይቀድሳችሁ። ይህንን ወራት ይህን የድንግል ማርያም የስደቷን ነገር እያሰብን የምንቆይበትን እስከ ኅዳር 6 ቀን ድረስ ሱባኤውን በሰላም ለመፈጸም እግዚአብሔር ይርዳ። ወላዲተ አምላክም ጭንቅ አማላጅ ናት። በችግር ጊዜ ፈጥና የምትደርስ እናት ናት። የጓዳ እናት ናት። የማጀት እናት ናት። በሁሉ ነገር ድንግል እየደረሽ ስትሯት እናቶቻችን ሌላ ቀርቶ ማጀቱ እንኳን ሲሳሳባችሁ ልጆቻችሁ ሲታመሙ እንስሳት እንኳን ሳይቀሩ ሲታመሙ ስና እመቤት ብላችሁ በስሟ ጸበሉን ታጠጣላችሁ፣ እውነቱ ትቀባላችሁ። ሁልጊዜ በመከራ ፈጥና የምትደርስ እናት ብቻ ከአባት ይልቅ ለልጆ ቀረብ ያለ ህሊና አላት። ድንግል ማርያም ለልጆቿ እነዚህ ናት እና ስለዚህ እንግዲህ እዚህ ቦታ የተሰበሰበውን የእርዳታ ነገር ካለ እናይና ዛሬ አንድ እንጂነር ነበሩ በመንግስት የሚያስተባብሩ ሊመጣ ሌላ ስብሰባ ወደ የካ ክፍለ ከተማ ስላላቸው ለይቀርቦች በር የሆነውን ሁላችን ታዝበን ለመሄድ ነው። እንግዲህ የሚሆነውን በየአድባራቱ የዚሁ አይነት አሰራር ይኖራል አለ። የሚሰጠው ስጦታ በአስተዳዳሪው አማካኝነት ከዚህ ያሉን ተወካዩ ሰዎች ጋር ሆኖ ተይዞ መንግስት ባዘጋጀው መጋዘን ላይ ነገ እርዳታው የት ቦታ መድረስ አለበት ሲባል እዚያው ላይ በሚመለከታቸው ባለድርሻ አካላት የሚሰጥ ነው እንጂ እንዲሁ እኛ ከማስተባበር ያለፈ በአይናችንም በእጃችንም የምንነካው ነገር አይኖርም ማለት ነው። ነገር ግን የመልካም ስራ ማስተማሪያ ቅድስት ቤተክርስቲያን ለሆነች ይህን ልንነግራችሁ ነው የመጣን። የመከረን የገሰጸን ያስተማረን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። ሁላችሁም ወደ ቤት ስትገቡ በጎ ነገር ይጠብቃችሁ። ይህንን ዘላለም ዘመን ጌታችን ኢየሱስ ክርስቶስ የሰላምና የፍቅር ዘመን ያድርግልን። ይህን ክፉ ነገር ሁሉ ከምድራችን ያጥፋልን። ወስብሐት ለእግዚአብሔር።